ሰላም የሲምፕል እንግሊሽ ቲፕስ ተከታታዮች እንዴት ቆያችሁልኝ? ዛሬም በሌላ እንግዲህ ትምህርታዊ ቪዲዮ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ሰብስክራይብ በማድረግ እንዲሁም የቻናሉ ቤተሰብ የሆናችሁ ኮሜንት በማድረግ አስተያየታችሁን አስቀምጡልኝ። ለዛሬ ደግሞ እስኪ ብዙ ጊዜ በአረፍተ ነገር ውስጥ እንጠቀማቸው ግራ ከሚያጋቡን ቃላቶቹ 6ቱን ይዤላችሁ መጥቻለሁ። በምሳሌ እያወዳደርን እያንዳንዱን እያየን እንሄዳለን። እንግዲህ የመጀመሪያው የሚሆነው እንደምትመለከቱት ሲንስ እና ፎር ነው። በተለይ በአረፍተ ነገሮቻችን ላይ የሆነ ጊዜን መናገር ስንፈልግ ሲንስ እና ፎርን እንጠቀማለንና የትኛውን በየትኛው በኩል ማስገባት አለብን የሚለው በብዙዎች ዘንድ የሚፈጠር ጥያቄ ነው። ቀለል ባለ መንገድ ላሳያችሁ። ብዙ ጊዜ ሲንስን ስንጠቀም ስለሆነ ነገር የመነሻውን ጊዜ ስታርቲንግ ፖይንት ወይም ደግሞ መቼ የምትለውን የምንገልጽ ሲሆን ፎርን ተጠቅማችሁ ደግሞ ከተናገራችሁ ያ ነገር ለምን ያህል ጊዜ እንደቆየ ወይም ደግሞ ፔሪድ ኦፍ ታይሙን እናስቀምጣለን። ለምሳሌ አንድ ሰው I have been see you these days ይሄን ሰሞን አላየኋችሁም or happened ምን ሆናችሁ ነው ብሎ ቢጠይቃችሁ ለምሳሌ like I was sick for 3 days ሊሆን ይችላል። ለ3 ቀናት አሞኝ ነበረ። how long አያችሁ ምን ያክል የሚለው በቁጥር ይገለጽና ለ3 ቀናት ከዛ ምናልባት ግን ራሱ ነው አረፍተ ነገሩን ለ3 ቀን አሞኝ ነበር የሚለው በፎር ሳይሆን በሲንስ ግለጹት ደግሞ ብትባሉ ለምሳሌ 3 ቀን ሰውየውን ካገኛችሁበት ወደ ኋላ ይቆጠርና ለምሳሌ ሰኞ ቀን ላይ ከዋለ I was sick since Monday ከሰኞ ጀምሮ እኮ አሞኝ ነበር ብለን ዲፋይን ማድረግ እንችላለን ማለት ነው። ለምሳሌ ደግሞ ለ6 ወራት እየሰራው ነው ሊሆን ይችላል። ስለዚህ እመጣና I have been working for 6 months ከዛ ግን ይሄ how long ለምን ያህል ጊዜ የሚለውን ስለሆነ የሚገልጽልኝ ከመቼ ጀምሮ የሚል ጥያቄ ግን ብንጠየቅ 6 ወር ወደ ኋላ ቆጥረና ለምሳሌ እኔ በሰጣችሁ ጁን ብንወስድ ደግሞ I have been working since June ብለን እናስቀምጣለን ማለት ነው። ስለዚህ ብዙ ጊዜ ልዩነቱን ለማውጣት በቃ ፎር ላይ እንደምታዩቶቹ ቀናት፣ ወር፣ አመታት እየተባለ በቁጥር ደረጃ ይቀመጣሉ። እዚህ ስትመጡ ደግሞ መነሻ ስለሆነ የቀኑ ስም like Monday, Tuesday እየተባለ or ደግሞ that of በወር ደረጃ ሲሆን January, February ያንን or ደግሞ simply በአመተ ምህረት ሲሆን ደግሞ አመተ ምህረቶቹን 2014 2015 ያደርግን ዲፋይን ያደርግን እንሄዳለን ማለት ነው። ስለዚህ ለምሳሌ እዚች ጋር አንደኛው ቁጥር ላይ እንደምታዩት 5 years ይለኛል። ኦሬዲ አመታቱ በቁጥር ተሰጥተውኛል። ስለዚህ ለምን ያህል ጊዜ እንደቆየ ስለምናገር እዚህኛው ላይ ፎርን እናስገባለን ማለት ነው። for 5 years ይሆናል ማለት ነው። ለምሳሌ ደግሞ እዚህ ጋር ብታዩት ሴፕቴምበር ተብሎ ወሩን የተጠቀሰልኝ ቁጥር የለውም ምን የለውም። ስለዚህ ለምን ያህል ጊዜ ከሚለው ይልቅ መቼ የምትለውን ስታርቲንግ ፖይንት ይገልጻል ማለት ነው። ስለዚህ መቼ ለምትለው ደግሞ for when like I told you we have since ስለዚህ እዚህ ጋር sinceን እናስገባለን ማለት ነው። since September እዚህ እንደምታዩት 2001 ይላል። አንዳንዴ ቁጥር ስላለው እንዳይሸውዳችሁ ቁጥሩ ለ10 አመት ለ20 አመት ለ30 አመት እየተባለ period of time ቢገለጽ ኖሮ of course foreign ተጠቀሙ ነበር። አሁን ግን ከ2001 ጀምሮ ስለሚሆን starting point ነው የምትሆነው። እዚህ ጋር እንግዲህ since እናስገባለን ማለት ነው። since 2001 እዚህ ስንመጣ already 9 months ይላል። ወራቶች ናቸው በቁጥር ተቀምጠዋል። ስለዚህ ለምን ያህል ጊዜ የሚለውን ይገልጻል። 4 ለ5 ደቂቃ ይቀላል። 5 minutes which is still ለምን ያህል ጊዜ የሚለውን ነው የሚይዘው። እዚችም ጋር 4 እናስቀምጣለን። ከሰኞ ጀምሮ already እዚች ጋር ዛን ኤግዛምፕል ስላስቀመጥኩባችሁ since እንላለን። እዚህ ጋር እንደምታዩት ደግሞ ለ4 ቀናት ይላል። ስለዚህ it's period of time how long የሚለውን ስለሚገልጽ for ተጠቀማለን ማለት ነው። ስለዚህ ሁለቱ ልዩነት ስታወጡ በቁጥር ደረጃ ከተቀመጡ ወይም ደግሞ ለምን ያህል ጊዜ እንደቆዩ የሚያሳያችሁ ከሆነ please use for ከመቼ ጀምሮ የምትለዋን starting point-ን የሚጠይቃችሁ ከሆነ ደግሞ since-ን ማስገባት ትችላላችሁ። የሁለቱ ልዩነት በዚህ ታገኛላችሁ ማለት ነው። ወደ ሁለተኛው ስንመጣ ደግሞ few and a few ላይ ስንመጣ we know that ሁለቱም they just express something in a small amount አይደል? የሆነ ነገር በትንሽ ወይም ትንሽ የሚለውን ቁጥር የሚይዙ ናቸው። ግን ብዙ ጊዜ ፊውም ትንሽ ከሆኑ ታዲያ በምንድነው ልንለያቸው የምንችለው የሚለውን ጥያቄ ልታነሱ ትችላላችሁ። ስለዚህ ብዙ ጊዜ ፊው ስንል we're talking about something in a small amount የሆነ ነገርን በትንሽ ቁጥር እየገለጽነው ነው። ግን at the same time ደግሞ በተመሳሳይ ሁኔታ በቂ ግን አይደለም እያለን ነው ፊውም ከተጠቀማችሁ። see something is in a small amount ግን it's not enough በቂ አይደለም።
a few ከተጠቀማችሁ ግን ትንሽ ነው አማውንቱ ግን የዛ ቁጥር ትንሽ መሆን በቂ ነው የሆነ ነገር ማድረግ በቂ ነው ብለን መውሰድ እንችላለን ለምሳሌ let's take it an example ወደ ምሳሌው ልሰዳችሁ ለምሳሌ we have dash bananas so let's make a smoothie ይላል ሙዝ አለን ይሄ የምታዩት ሙዝ ደግሞ እዚች ጋር የተፈለገችውን ስሙዚ ለመስራት በቂ ነው እያለን ነው ስለዚህ ያለው አማውንት ትንሽም ቢሆን ለመስራት በቂ ነው ከተባለ አይታችኋል enough ስለሆነ a few እንጠቀማለን ማለት ነው ስለዚህ ስጠቀም ምን አደርጋለሁ ማለት ነው we have a few banana so let's make a smoothie የሚለውን እንጠቀማለን ማለት ነው ሁለተኛውን ብታዩት ለምሳሌ we can't make a cake ይላል ሲጀምር ራሱ አረፍተ ነገሩ በኔጌቲቭ ላይ ተቀመጠው ኬክ መስራት አንችልም ለምን ሲባል ያለን እንቁላል ትንሽ ነው like I told you ሁለቱም ትንሽ ነው የሚገልጹት ግን መስራት ያልቻልንበት መጠኑ ትንሽ ስለሆነ ትንሽ ሆኖ ደግሞ መስራት የማይቻልበት ስለሆነ ነው ብያችኋለሁ ትንሽ ሆኖ ደግሞ የማይበቃ ከሆነ if it is not enough few እንጠቀማለን ብያችኋለሁ ስለዚህ እዚህ ኤግዛምፕል ላይ እንመጣና we can make a cake because we have few eggs ብለን እናስቀምጣለን ማለት ነው ግልጽ እንዲሆንላችሁ እንደዚህ አይነት ኤግዛምፕሎችን መጠቀም ይችላል ለምሳሌ I have a few friends ላችሁ ይችላል ትንሽ ጓደኞች አሉ እያልኩት ያለውት የሆነ ያክል small amount በመጠናቸው ትንሽ ሆኖ ግን ደግሞ በቂ ናቸው እንደ ጓደኝነት as a friend ለኔ በቂ ናቸው እንደማለት ነው I have few friends ካልኩኝ ግን of course I have friends in a small amount በትንሽ መጠን ጓደኞች አሉኝ ግን እያልኩ ያለውት ደግሞ እነዛ ጓደኞች በቂ አይደሉም የሚለውን ኤክስፕረስ አደርጋለሁ ስለዚህ few እና few even if both of them are expressing something in a small amount በምን ተለዩታላችሁ ማለት ነው በቂ ነው ወይስ አይደለም ያለው ትንሹ መጠን በቂ ከሆነ few-ን ተጠቀሙ ትንሹ መጠን ደግሞ በቂ ካልሆነ few-ን ተጠቀማላችሁ ማለት ነው በዚህ መለየት ይቻላል ሶስተኛው ላይ ስንመጣ እንግዲህ as you can see will versus going to ነው ብዙ ጊዜ whenever we want to talk about something that's going to happen in the future ወይም ደግሞ ወደፊት ይደረጋል ብለን የምናስባቸውን ደግሞ ነገሮች ስናወራ ስለ future sentence ስናወራ ብዙ ጊዜ ከምንጠቀማቸው ቃላቶች ውስጥ will እና going to ይገኙበታል ሁለቱን ደግሞ በምን ላይ ያለን መሰላችሁ ብዙ ጊዜ willን ስንጠቀም we're talking about something which is prediction ግምት ለሆኑ እርግጠኛ ላልሆንባቸው ነገሮች ወደፊት ሊከሰቱም ላይከሰቱም ለሚችሉ ነገሮች ሲሆኑ willን እንጠቀማለን ግን የሆነ ነገር ለመከሰቱ ኤቪደንስ ካለ ወይም ማስረጃ ካለን ደግሞ ለዛ ኤቪደንስ ወይም ማስረጃችን የሚሆን ነገር ካለ going to እንጠቀማለን ማለት ነው ለምሳሌ የመጀመሪያውን ኤግዛምፕል ብትወስዱት it is cloudy it dash rain ይላል እቺን አረፍተ ነገር ላይ ያለችው እንችን ቃል ነው የምንወስደው ውጪው ደመናማ ነው so it is cloudy so ደመና ካለ ዝናብ የመዝነብ probability ስላለው it dash rain ይላል ስለዚህ እዚች ጋር ዝናቡ ለመዝነብ ያለው cloudy as an evidence ስለሆነ it is going to rain ብለን እናስቀምጣለን ማለት ነው ሁለተኛው ላይ ስንመጣ ደግሞ I think it dash rain tomorrow ሲጀምር ራሱ look at this word I think ነው የሚለው ሲመስለኝ ኤቪደንስ አይደለም it's just personal ግምት ነው እኔ እንደሚመስለኝ ነገ ሚዘንብ ይመስለኛል ሊዘንብም ላይዘንብም ይችላል it's a prediction ስለዚህ ምንም አይነት ኤቪደንስ ስለሌለን እዚች ጋር willን እንጠቀማለን ማለት ነው ሶስተኛውን ብታዩት ለምሳሌ look at the traffic we dash late ብሎ ደግሞ ያስቀምጣል ስለዚህ የተጓዙ ነው ሲያይ መንገዱ በጣም ተዘጋግቷል look at the traffic ስለዚህ በዛ መንገድ መዘጋጋት ምክንያት ልናረፍድ እንችላለን there is an evidence ሊያረፍዱ የሚችሉበት ኤቪደንስ አለ እሱም ትራፊክ የሚለው ነው እንመጣና እዚህ ጋር we are going እንጠቀማለን we are going to be late ብለን እናስቀምጣለን ከዛ ጭነት ሁለቱን ኤግዛምፕሎች ተወስዱ ለምሳሌ I will buy a car ስንል መኪና እገዛለሁ መቼ in the future ልገዛም ላልገዛም እችላለሁ ግን I'm not sure እርግጠኛ አይደለሁ እዚህ ጋር መጥቼ ግን I'm going to buy a car ብዬ ግን ሳስቀምጥ I'm going to buy a car ብዬ ግን ሳስቀምጥ ምን እያልኳችሁ ነው መኪና ልገዛ ነው መቼ to the near future አሁን በቅርብ ቀኑ ቅርብ ነው የመገዛት ነገሩ ግን የተረጋገጠ ነው ማለት ነው ስለዚህ የምንወስደው ምን ይሆናል ማለት ነው will እና going to ስንጠቀም do we have an evidence or not ኤቪደንሱ ካለን will እንጠቀማለን ኤቪደንሱ ከሌለን ደግሞ ኤቪደንሱ ካለን going to እንጠቀማለን ኤቪደንሱ ከሌለን ደግሞ
ዊል እናስቀምጣለን ማለት ነው። ስለዚህ በእነዚህ መንገዶች በቃላቶቹ መካከል ያለው ልዩነት ማውጣት ይቻላል ማለት ነው። በቀጣይ ቪዲዮ ደግሞ እስኪ ስለ ሆሞፎንስ፣ ሆሞግራፍ እና ሆሞኒየም ስለሚባሉት ቤዚክ የሚባሉ ወይ መሰረታዊ የሚባሉ የቮካብላሪ ተርሞች አሉ። ስለነሱ የምናወራ ይሆናል። ኮሜንት ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ኮሜንት ቦክስ ላይ አስቀምጡልኝ። ሰብስክራይብ አድርጉ፣ ሼር አድርጉት፣ ቪዲዮ ላይክ ማየት እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ see ya.